ዝም ብዬ ላፍቅርሽ ሆኜ በዝምታ አፌ ሳይንቀሳቀስ ምንም ሰላወራ ላፍቅርሽ ዝም ብዬ ሳይሰማ ድምፄ በስሜት ልግለጸው የፍቅሬን ቅላጼ ምልክት ቢሆንሽ አንችን ለማፍቀሬ ስለ ሲወራ ይደልቃል ልቤ የፍቅር ዜማ ይመጣል በሀሳቤ ይታየኛል ባይኔ ሁልጊዜ ይመኛል እንድትሆኜ እኔ እጄም ይዳስሳል እንዲሁ ይመኝሻል በመጨበጥ ሰበብ አንችን ይዳስሳል ስሜቱን ይገልጻል ይኸው አፍንጫዬ ያንችን ጠረን ለምዶ በየምክንያቱ አንችን አንቺን ይጠጋሻል ቀርቦ ጠረንሽን ይምጋል እናም ፍቅሬ ጠቅላላው ስሜቴ እየተናገረ ዛሬስ በዝምታ ውስጥ ለማውራት ሞከረ ሞክሮም አልቀረ ይኸው ተናገረ አፈቅርሻለሁ ብሎ በስሜት ነገረ ምንም ሳያወራ ከዝምታ ጋራ ውዴ። ታፈቅረሽ ኖራለው ይሄ ግጥም እንግዲህ ለሀይሜ ለቡራ መታሰቢያነት እንዲሆን ነው እና ሰላማችሁ ይብዛ የተወደዳችሁ ይቻናል የቤተሰቦች በዚሁ አጋጣሚ ግጥሙን እንዴት አያችሁት ግጥም በጣም ወዳለው ሁልጊዜ እነሱን በግጥም በወድሳቸው ለእነሱ ብገጥምላቸው ከምንም በላይ ደስ ይለኛል እና ከተመቻችሁ መመጀመሪያ ላይክ ሼር አድርጉልኝ እንዲሁም ደግሞ ሰብስክራይብ አድርጉኝ የሃይሚ የቡራ ደስታ የሚያስደስታችሁ እኒንዳ የእነሱን ደስታ ነው እኔ የምመኘው የምፈልገውም ሁሌም እና ዛሬም እንግዲህ በአዲስ ነገር ነው የመጡት ስለነሱ ብዙ ነገር እናወራለን እና ዛሬ እንግዲህ እንደ መግቢያ ያህል ነው እችን የምታክል አጠር ያለች ግጥም ጽፌ ያነበብኩላቸው ወይም ደግሞ ግጥሙን ይዤ የመጣውትኝና እንደወደዳችሁት እንደተመቻችሁ አልጠራጠርም እንግዲህ ወደ ሀይሚ ና ወደ ቦራ ስመጣላችሁ ዛሬ ሀይሚ በቃ እንዴት ልበላችሁ በጣም ውብ ሴት በቃ ውብ እንዴት ነው አለባበሷ አቀማመጧ የፎቶ ስታይል አነሳሷ በጣም የሚገርም ነው ዝም ብላችሁ ኤዋት የዛሬው እጅግ በጣም ይለያል እንደውም ወንደ ወንድ ነው የሚያምርብኝ እያለች ነበር ባለፈው ለብሳ በመጣችሁ ልብስ ግን እንደዚህ ቀሚስ ስት ለብስ ነው ብሩክም ሁሌ በጣም አምሮብሻል ለሚላት ግን ይበልጥ የሚወደው በቀሚስ ነውና በጣም ነው የምታምረው ቅጥነቷ ውበቷ ነው በጣም ከሚባለው በላይ ና አንዳንዴ ውጫችን ብቻ ሳይሆን ውስጣችንም ጥሩ ሲሆን ደስ ይላል የምሬን ነው ምላችሁ ሀይምዬ ውስጧም ጥሩ ልበቀናነች በአጭሩ ዋው እኔ በጣም ነው ደስ ያለኝ አሁን በሚደረገው በሚታየው ነገር አሁን ባሉበት ሁኔታ ጥርጣሬ ነበረኛ ሏሻቹን በቃ ከዚህ በፊት የነበረው ነገር ምናልባት አንዳንድ ሰዎች ያው ዩቲዩብ ላይ ተገናኝተው የሆነ ሰዓት ላይ ደግሞ ይለያያሉና ይራራቃሉ ወይ ደግሞ በየራሳቸው ህይወት ይኖራቸዋል ብዬ አስብ ገምት ነበረ ጥርጣሬ ነበረኝ ግን በውስጤ በቃ ሀይሚና ቡራብሮ በሆኑ ብዬ እመኝ ነበር ከመጀመሪያውም ጀምሮ እስካሁኗ ሰአትና ደቂቃ ደረስ ማለት ነውና ከበፊቱ ከነበራቸው ጓደኝነት የዛሬው ሰሞኑን እየታየ ያለው ወይም ሀዋሳ ከሄዱ በኋላ ያለው ነገር ደስ የሚል ቆይታ እያደረጉ ነው የሚገኙት በደንብ እየተግባቡ በደንብ እየተዋወቁ ነው ያሉት እና ይሄ በጣም ደስ የሚያሰኝ ነገር ነው በዚሁ አጋጣሚ እነሱን አንድ ለማድረግ ስትለፉ የነበራችሁ ድጋፋችሁ ያልተለያቸው በቲክቶክም በተለያዩ ሶሻል ሚዲያዎችን እነሱን በቃ በጣም እያደነቃችሁ እያገዛችሁ እየደገፋችኋቸው አብረው እንዲሆኑ ስትጥሩ የነበራችሁ ልጆች ለእናንተ ትልቅ ደስታ ስለሆነ እኔም ደስታ ነው ስለዚህ እንኳን ደስ ያላችሁ ማለት ይፈልጋለሁ በመጀመሪያና ና አንዳንዴ በቃ ያሰብነው ነገር ተሳክቶ ማየት እጅግ በጣም ከምንም በላይ የሚያስደስት ነገር የለም ብዬ ነው የማስበው በጣም ነው የሚያስደስተው እና ሀይሚ ቡራ በጣም ደስ ይላል ግን አሁን ላይ ያለው ነገር ትንሽ የሚያስፈራ የሰማውት ነገር አለ በነገራችን ላይ ስለ ናታንና ስለ ሀይሚ የሰማውት ነገር አለ አሁን ያው እኔ ሌላ ሙድ ውስጥ መግባት አልፈልግም ወይም ደግሞ ስለ ናታን ዛሬ ማውራት እቅድ የለኝም ግን በሰፊው ስለ ናታን ብዙ ነገሮችን አወራችኋለሁ ለምን ሀይሚን አፈቅርሻለሁ ብሎ ሚዲያ ላይ ወጡ እንደተናገረ እኔ በውስጥ መስመር ያጣራውት ብዙ ነገር አለ እሱን ያው በኋላ ላይ በሌላ ቪዲዮ አስደምጣችኋለሁ ወይም ደግሞ ነገራችኋለሁ ማለት ነው ሃይሚ ሆን ያል አንድ ሰው እንደዚህ አይነት ደስታ ሲጀምር ወይም ጥሩ ህይወት በቀይአሁን ተስተካከለ ተመቻቸልኝ ብሎ ሲቀመጥ ፈተናዎቹ ብዙ ናቸው በመጀመሪያ ያለ ለቡራ ጸሎት አድርጉላቸው ዱ አርጉላቸው በየሃይማኖታችሁ በጣም ከልብ የምትወዷቸው ሰዎች አላችሁ እናንተም ከልብ ከጸለያችሁላቸው የምር ጸሎታችሁ ይሰምራል ይሰማል ብዬ ነው የማስበውና በቃ ማለት ከዚህ በፊት ስቃ ታቃለች ከዚህ በፊት ተዝናንታ ታቃለች ከዚህ በፊት ብዙ ጥሩ ጊዜያቶችን አሳልፋለች ግን ያሁኑ በህይወቷ በጣም ትልቅ ቦታ የምትሰጠው ትልቅ ትውስታ የምታስቀምጠው እጅግ በጣም በውብ ሀገር በጣም በምታምር ሀዋሳ ጥሩ ጊዜያትን እያሳለፈች ይገኛለች ለዛውም በጣም የሚወዳት ከሚወዳት ሰው ጋር ከሚሳሳላት ከሚጨነቅላት ሰው ጋር በዚህ መልኩ እንግዲህ ሀዋሳ ላይ እያሳለፈች ትገኛለች እና ይሄ ጊዜ እንኳን ለእሷ ለእኛ ራሱ መየረሳ ጊዜ ነው እውነት ለመናገር ብሩክንም እጅግ በጣም መልካምነቱን ልበቀናነቱን ቃል አክባሪነቱን ያየንበት ለሀይሚ ምን ያህል እንደሚጨነቅላት ለዛሬ ብቻ ሳይሆን ለወደፊትም ምን ያህል አርቆ እንደሚያስብላት ሩቅ ህልም እንዳለው አይተንባት ያለ እውነት ትናንትና እንኳን አብረን እንደር ስትለው ምን አይነት መልስ እንደሰጣት አይታችኋል አይደል ይሄ ማለት እጅግ በጣም ብዙ ነገሮችን በውስጡ የያዘ ነገር አለው እውነትን ለመናገር ማለት ነው አንዳንዴ የወንድ ጓደኞቻችሁም ሊሆን ይችላል ይሄ ሴት ጓደኛ ሊኖራችሁ ይችላል እንዲህ ኖርማል ጓደኛ ማለት ነውና እንደውም አንዳንድ ሰዎች አንዳንድ ወንዶች ባጠቃላይ ማለት ባልችልም ግን አንዳንድ ወንዶች አጋጣሚውን ለመጠቀም ነው የሚፈልጉት እንኳን አይደለም ሴት ልጅ አፋውጥ አብረን እንደር ብላ ይቅርና ያችን ሴት በቃ ትንሽም እንኳን ፍቅርም ራሱ ቢኖረው ወይም ደግሞ ለጊዜያዊ የሚፈልግ ሰው ቢሆን ኖሮ የሚሆኑ ሰዎች እንዴት ነው የሚያረጉት በቃ አጋጣሚውን ለመጠቀም ነው የሚፈልጉት አብረዋት ለማደር አብረዋት የሆነ ነገር ለማድረግ ነው እንትን የሚሉት እና ብሩህ ግን ጠይቀዋለች ኮስተር ብላ ነው ለምነዋለች ሁላ ግን የመለሰው ምላሽ መጀመሪያ አስረዳት ምናምን በኋላ ላይ ግን ያው እሷ ኮስተር እያለች ስትመጣ ተናደደባት የማየውን ነገር እንደሆነ እና በዚህ ጉዳይ ላይ ምንም እንደማይደራደር ጭራሽ እንደማይሆን አውራት እንደው ጭራሽ አንድ ክፍልም እንደማይገባ ነው የተናገረው ያ ማለት እኔ ማለት እንዴት ልበላችሁ አርቆ ስለሚያስብ ነው ስለሚጨነቅላት ነው እሷም ልፈት ነው ብላ ነው እንጂ በእርግጥ እኛም መልሱን ቀድመን እናቃለን እንደዚህ አይነት ነገር እንደማያደርግ ወይም ደግሞ በዚህ ፍጥነት አብረን እንደርስ ስትለው እሺ ብሎ ተስማምቶ አውሮ እንደማያደር ያው እርግጠኛ ነበርን አዝናይ ቪዲዮ ነበረ በጣም ደስ የሚል ቆይታ ነበራቸው አሁን ላይም ያው እኔ ለአንድ ቀን ለሁለት ቀን መስሎኝ ያው ትዋከባላችሁ ሩቅ ቦታ ስትሄዱ አንድ ቀን ሁለት ቀን ማለት በጣም ትንሽ ነው የምትሆነው በደንብ ሳትዝናኑ በደንብ ሳትግባቡ በደንብ ሳትተዋወቁ ነው የምትመጡት ግን አሁን ላይ አንድ ሳምንት ምናምን ነው የሚቆዩት እንዳልኳቸው ደራዘም ምንላለ ጊዜ ነው የሚቆዩት እና ሰንም ለራሳቸው ቪዲዮ እየሰሩ ነው እነ ሞቤም እንደዛው ሀይሜና ቡራም ለራሳቸው ጊዜ ሰጠው እየተዝናኑ እኛንም እያዝናኑን ይገኛሉ ውቢቷ ባህር ማለት ሀዋሳን በደንብ እያሳዩን ይገኛሉ ጥሩ ጊዜ እያሳለፉ ነው ብቻ ምቀኛውን ያጥፋላችሁ ከእናንተ ዞር ያርግላችሁ ነው ነው የምሬ ነው አንዳንዴ ሰው ሲዋደድ በሚፋቀር መሀል አንዳንዴ ደስታችሁን ስትናገሩ ደስታችሁን የማይፈልግ የሆነ ሰው መኖሩ አይቀርም የሆነ ነገር እና እኔ ሀይሚዬ ደስታሽን እስከ መጨረሻው ያሳየን ነው ምለው ምንም አይነት ነገር እንዳይፈጠር ምንም ነገር እንዳይከፋሽ እስከ መጨረሻው በቃ እንደዚህ እንደሳቅሽ እንድትኖሪ እመኝልሻለሁ ለነገሩ ከብሩክ ጎን ሆነሽ መቼ ሲከፋሻል ብዬ አላስብም አልጠብቅምም ሁላችንም እንደዛ ነው የምናስበው እና። ምን ተሰማችሁ ግን አሁን የሀይሜ የቡራ አድናቂዎች በብዛት ያው ትከታተሉኝ ያላችሁ ቪዩ ከአራት ሺ ከሶስት ሺ ከዛ በላይ ምናምን ነው የሚታየው ግን ስንቶቻችሁ ቪዲዮን እስከ መጨረሻው እንደምታየው ራሱ እርግጠኛ አይደለውም እና ባለፈው የሆነ ቻሌንጅ አስቀምጭ የላችሁ ነበር እስኪ ከመቶ ስንት ፐርሰንት ታስቀምጣላችሁ ብዬ ብዙዎቻችሁ መቶ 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 እያላችሁ ያስቀመጣችሁ ልጆች አላችሁ በዚሁ አጋጣሚ ቪዲዮን እስከ መጨረሻው እንደምታዩት ነው ያየውትኝ የገመጥኩት እና በጣም ነው ማከብራችሁ መወዳችሁ ቅመሞችዬ ይ አበረታቱኝ እኔንም ሰብስክራይብ አድርጉኝ ሀያ ሺህ ስገባ የምሬ ነው ትልቅ ሰርፕራይዝ አላችሁ ለተመልካቾቼ ማለት ነው እና እኔ ደግሞ ሀይሚን ማለት ነው እውነቴን ነው ምላችሁ እና ስለ ሀይሚ ሳወራ እንባ አላቅም እና ሀይሚን ኢትዮጵያ ሲሄድ ባገኛት እኔ መንገድ ላይ ሰታልፍ ራሱ ሰላም ብላት እኔ በጣም ነው ደስ የሚለኝ መንገድ ላይ እያለፈች እንኳን ባገኛት ማለት ነው እኔ እንዴት ልበላችሁ ደስታውን አልችለውም እና አሁን ያለውትኝ ኢትዮጵያ አይደለም ግን ኢትዮጵያ ሲሄድ ሀይሚን ባገኛት ምኞቴ ነው በቃ ሀይሚን እኔ እኔ እንጃ ሰላም እንደው ሰሜን ራሱ ብትጠራው ለእኔ በስማ በጣም ትልቅ ነገር ነው እና ባገኛት እንደው መንገድ ላይ ራሱ ስታልፍ ባያት ራሱ ለእኔ እኔ የምንበላችሁ እና በጣም ነው ድረስ ነው ልክ እንደ እህቴ ነው ማያት እና ባለፈው ከፍቷ ታይቼ እጅግ በጣም ከሷ እኩል ነው የከፋኝ የምሬን ነው ምላች በጣም ተናድጄም ነበረ ማለት እንዴት ሰው ይላትም እንዴት ብዬ በቃ በዙሪያ ባሉ ሰዎች ላይ በጣም ደስ የማይል ነገር ስናገር ነበር በጣም ተበሳጭቼባቸው ነበር ግን ብሩክ በጣም በቃ በተግባር የታየ ሰው ምርጥ ሰው በቃ ኦፍ እንደዚህ አይነት ሰው በቃ ያብዛልን በእውነት ያብዛልን እንደዚህ አይነት ሰዎችን ለብዙ ሰዎች ማስተማሪ ናቸው ብዬ ስለማስብ ይብዙልን ማለት ነው እና ለሀይሚ ትልቅ ድጋፍ አሁን ለአንተ ምናልባት ኖርማል ቀላል ነገር ሊሆን ይችላል ግን ሀይሚን በጣም በትንሽ ነገርም ቢሆን በጣም ደስተኛ እያደረግካት ነው እና ከዛ ጭንቀት ከዛ ለቅሷ በር ዘግታ ቤት ዘግታ ነበር ስታለቅሴ የነበረው ብቻዋን እና ከዛ ስሜት ውስጥ ሙሉ በሙሉ በአጭር ሰአት ውስጥ በአጭር ጊዜያት በቃ ስሜቷን ተረድተ ጠፍታ ከመጠች በኋላ ያደረከው ነገር በቃ ለተመልካችም ቃል ገብተ ነበር ለእሷም እንደዛው ለእሷ ደስታ ነው የሚያስቀድመው እውነት ለመናገር የምር እንደውም ያው እሷ ደስታ ደስተኛ ሆና ሲያያት ደስታ ማይደሰትም አይባልም ይደሰታል ግን ከሱ በላይ አሁን እያሳሰቡ እያስጨነቀው ያለው የእሷ ደስታ ነውና ከዚህ በላይም እንግዲህ ደስታችሁን አብዝቶላችሁ አንድ ላይ ሆናችሁ እስከ መጨረሻው በፍቅር ጸንታችሁ እንድትኖሩ ነው የምንመኘው ያው ትናንትና ሀሰንም የተናገረው ንግግር ሰምታችኋል ስለዚህ ያ ደግሞ ያው ጓደኛ በቅርብ የሚያውቀው ነገር አለ የሚሰማው ነገር አለ ስለዚህ እውነቱን ተናግሯል የራሷ ህይወት አላት ብሏል በቃ ከዚህ በኋላ ሙሉ በሙሉ ነው ማንም ሰው ቢመጣ ለሀይሜ ልንከላከልላት ልንሸፍልላት ነው እንጂ የሚገባው ያን ሰው ቦታ ለመስጠት የለብንም ብዬ ነው የማስበውና ብቻ የዛሬው ደስታ እንግዲህ ፎቶዬን አይታችሁታላ ከሀይሚ ያጠገብ እኔ እንደዚህ ነው ደስ ያለኝ በቃ እንደዚህ ነው የደነገጥኩት በቃ ሀይሚና ቡራን እንድ ላይ ሳያቸውና ብቻ ደስ ብሎኛል ይህንን ቻናል እንግዲህ እስካሁን እያያችሁ ያላችሁ ሰብስክራይብ ሳታደርጉ እንዳትወጡ ወዳችኋለሁ ሰላም ቆዩልኝ ባይ ባይ